እኛን አልፋ አትሄድም ደብተራ ጋር ወስዶ አስደግመውባታል እንደ ወንድ የሚያረጋት እናትን አለባበሷ ሁሉ ማርያም ቤተክርስቲያን ጓሮ ላይ የተደገመ ድግምት ነው ቲ ብሎ ይጀምራል አ ትጻነ ስሙ በቅርብ ጊዜ በውጭ ሀገር እንገናኛለን አሜን ግምቶችን አልፈሽ ትሄጃለሽ አሜን ቤቲ ወለት በድግምት የታሰረ ነው የሷ ነገር የኔ ቆንጆ የኔ ፍቅር ሚል መንፈስ እንደው መትልሽ የኔ ቆንጆ እቲ ዩ አት ዘ ባክ በእንግሊዘኛ ላውራ በአማርኛ ላውራ ባኞዋክ ላውራ አኞዋክ ነኝ አኞዋክ ቋንቋ ነው ብሄር ነው ብሄር ነው አይ አጁጁጁ በቅርብ ጊዜ አሜን እኔና አንቺ አሜን በሮችሽ ተከፍቶ አሜን በውጭ ሀገር እንገናኛለን አሜን ይችላል አሜን አኞክ ነሽ አዎ ፕሮሰስ አለቀ በይስ ፕሮሰስ አለቀ ሴት ጮክ ብለሽ ፕሮሰስ ያለቀ በይ ፕሮሰስ አለቀ አሜን መስመርሽን ሳይው መካነ ኢየሱስ ገባው አሜን መስመርሽን ሳይው ባልሽን አየውት አሜን ባልሽን ሳይው አሜሪካን አየው አሜን Can I prophesy Hallelujah ሊፈውስ ይኸው መጣ ሊዳስስ እ መካኒሳ ነው ቸርች ሜዶ እዛ ነበር ሰለት ማረገው እ እዛ ነበር ሰለት ማረገው እግዚአብሔር ያሳየኝ መካኒሳ መካነ ኢየሱስን አየሁት አሜን ወጣው የሷ ነገር የሚሆነው ራቸስተር ነው አሜን ራቸስተር አሜሪካ በሉሴ አሜን አሜን እዚህ በመካኒሳ መካነ ኢየሱስ አርገሽ ቀጥታ ወደ አሜሪካ አሜን እግዚአብሔር በይ እግዚአብሔር በትዳር ነው የሚወስደኝ በይ በትዳር ነው የሚወስደኝ ሚያቃሰው አለ አብሮት የመጣ ሰው አለ ላንቺም ልጸልይ ደስ ይለኝ ይሳካልሽ አሜን ቀበልኩ በይ በጎን ከጎን ያለውን ሰው ይሳካል በለው ባከ ድገምና ይሳካል በለው ባከ ጨምርና ይሳካል በለው ቤተልሔም በይሲ ቤተልሔም ቤቲ ቤቲ ምንድናት ኢየሱስ ነጥ ልጅ ነች የትናት እዚ እሷን ኳስ ተጫዋች ነች እ ኳስ ተጫዋች ነች እሷ ግምቶችን አልፈሽ ትሄጃለሽ አሜን እውነት ነው አሜን በኢየሱስም አሜን ሰዎች የጣሉትን ድግምት አልፈሽ ትሄጃለሽ አሜን አረ ክፈትላት በሩን በሩን ክፈትላት ነይ በኢየሱስም አሜን አልፈሻቸው ትሄጃለሽ በኢየሱስም ሄጃለሁ እውነት በጌታ በኢየሱስም ተቀበልኩ እውነት ቤቲ እውነት ዋው ልክ ነው ልክ ነው ከእግዚአብሔር ቢደበቅ ነገር የለም እ ከእግዚአብሔር ቢደበቅ ነገር የለም ካም ኦን ግን እግዚአብሔር አላሳፈረኝም አቁሞኛል በሷ ፊት ሞገስን ሰጥቶኛል ክብርንም ሰጥቶኛል ይችላል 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 በከፍታ ላይ ታቆማለህ ራሴን በዘይት ትቀባለህ ጸሎቴን ሰማይ አባቴ አልፎ የመሄድ ቀን ይሆንልሃል አልፎ መሄድ ይሆንልሃል በለው ከጎን ያለው ሰው ተሳክቶለት ማለፍ ይሆንልሃል በለው ጥሶ ማለፍ ይሆንልሃል እኔ ባንተ ላይ እናገራለሁ በለው ብሬክስሩ ይሆናል በላ ፋይናንሻል ብሬክስሩ ማሬጅ ብሬክስሩ በፋሚሊ ብሬክስሩ በሚኒስትሪ ብሬክስሩ በነገር ሁሉ ብሬክስሩ ይሆንልሃል በለው ብሬክስሩ ጥሰ ማለፍ ይሆንልሃል ሰብረ ማለፍ ይሆንልሃል ሰሞኛ እጆቻችሁን ስጡኝ መጀመሪያ የወጣው ላይ እጁ ላይ ጨርቅ አደረገች ملكت አረገችበት ከዛ ይወጣው ተመለሰ እጁ ላይ ملكት ያልተደረገለት ጥሶ ወጣ ነካርገውና የተጠበቀው ተመለሰ በለው ያልተጠበቀው ጥሶ ወጣ በለው
የተገመተው ተመለሰ በላው ያልተገመተ ያልተገመተች ያልተገመቱ ተሰወጡ ሃሌሉያ ነይ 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 እኝ ነኝ ግሎሪ ላይሽ ላይ መጣ አሜን ነት አሜን አሜን እዚህ ሰፈር ነው የተከለከልሽው አይደል ወናት ነጮይ ሰፈር ተፈቅዶልሽ አሜን prophesy ከጎን ያለ ሰው ሰው አትገምት በለው ሰው አትገምት አትገምት በለው ኦይል አትገምት በለው ገና እግዚአብሔር ግሎሪ በላይሽ ላይ መጣ አሜን እንደዚህ በመካከላቸው ጥሰሽ ትጀለሽ አሜን ወነት ቸርች ከመምጣቴ በፊት ሌሊት 11 ሰዓት ነው የተነሳሁት ዛሬ ማለት ነው ከዛ ጸልይ ጸልይ ስለ በጣም ራሴ ላይ ያወሽኩ በተሰበይ ላይ ያወሽኩ በስራዬም በተዳሬም ያወሽኩ ነበር ጧት ማለት ነው ወደዚህ ልመጣ ከዛ እሷ ደውላልኝ ነው አላቅም ቸርቹ ነው እኔ 40 ምንጭ ልጅ ነኝና ለዚህ ለስራ ነው የመጣሁት እዚህ ከዛ ነይ ስትለኝ በቃ መጣለሁ ቁርስ ሳልበላ ቀኑን ሙሉ ይሄው አልኩ ምሳም ሳልበላ ማለት ነው እና ጸልዬ ነው ነት የወጣሁት እግዚአብሔርም ደሞ ሰምቶኛል ነት የተተበተበ ሰንሰለት የተተበተበ ክዳ ምንድን ነው ክታብ እሱ ውስጡ የተጻፈበት እግዚአብሔር ብጥስጥስ ሲያርገው አሳየኝ አሜን የሷ ነገር ተፈታ ይለኛል አሜን በድግምት የታሰረ ነው የሷ ነገር በድግምት የታሰረ ነው ሰውነቴ እዚህ ከመጣዋላ በቃል ነው ሲጀመር መወጣው ምገባው ቲም ሲገባው እግዚአብሔር ወይ ምን ትላለ የሊድ የጠይቄ ነው ምገባው ማለት ነው እና እዚህ ከመጣዋላ ነገሮች ተሻሻሉ ያለ ነገር ጥሩ እየሆነ መጣ ባስልጣኞች ፊት ተቀባይነት ያገኘው መጣና አንዴ እታች ቁርጭምጭም ይሄን አይመለኛል እሱ እንደሞ በየሳልጽ አንዴ ላይ ሄዳል ይዞርብኛል በቃ እግሬ ላይ ማለት ነው ጥያቄ ሆኖብኝ ነበር እነት ቆሚሴ በጌታ በኢየሱስ ስም በይ በጌታ በኢየሱስ የንጉስ ሴት ልጅ ነኝ በይ የንጉስ ሴት ልጅ ነኝ እኔ የተቀባው ሴት ነኝ የእግዚአብሔር መንፈስ በላይ ነው የእግዚአብሔር መንፈስ በላይ ነው እርግማን በኔ ላይ አይሰራም ያስደገሙት ድግምት በኔ ላይ ስልጣን የለው የደብተራ ድግምት በኔ ላይ ቦታ የለው ልቀቀኝና መንገዴን ህይወቴን ልቀቅና የደብተራ መንፈስ ሂድ ሁለት እጅሽን ከፍ አድርጊ ጸጥ በይ እጆቻችሁን ዘርጉ በኃይል እሳት ይያላችሁ ጸልዩ በሉ በላዋላ ድግምታለው ምን ይላል መንፈሱ አይሳካላትም ይላል አይሆንላትም አይቀናላትም ወደ አገሯ ትመለሳለች መንገዷን ዘግቻለሁ እኛን አልፋ አትሄድም እኛን አታል ምቀኛ ነው ደብተራ ጋር ወስደው አስደግመውባታል ማርያም ቤተክርስቲያን ውስጥ የተደገመ ድግምት ነው ማርያም ቤተክርስቲያን ጓሮ ላይ የተደገመ ድግምት ነው ቆማ ትቅር ብለው ደገሙባት አይሳካላት ብለው ደገሙባት እሷን ሽባ አድርገው እነሱ ሊሄዱ እሷን ሽባ አድርገው የሆነ ዓለም አቀፍ ጨዋታ ሊጫወቱ በድግምት ዘንድሮ በሟርት ዘንድሮ የሰው ጉልበት በልቶ የሰው ችሎታ በልቶ የሰውን አቅም በልቶ መሄድ አይቻልም ናውጣ አሳየኝ የጌታ መንፈስ እባብ ነው ያየሁት እግሯ ላይ ተጠምጥሟል አትሄድም አትሳካም አይከናወንም ይላል ምን ልታረጋት ነው በል ሚስጥርን ዘግዝግ ሉክ ተመልከቱ እሳት በሉልኝ አሁን ልክ አው ፈሉ ጉልበቷን በላችሁት ልጅነቷን በላችሁት አቅሟን በላችሁት ለምን አገባች እኮ ነው ለምን ከኛ ቀድማ አገባች ለምን ተሳካላት ነው ለምን አማረባት ነው ምቀኛ ነገርተን
ምን አልኩኝ? ረባተልኩኝ። በ800 ብር የተደገመ ድግምት በማርያም ቤተክርስቲያን ጓሮ የተደገመ እግሯን ተለቀላ ተለቀም። እግዚአብሔር ዓለም አቀፍ ኳስ ተጫዋች ነው የምትሆነው። ከነጮች ጋር ነው የምትጫወተው። ከነጮች ጋር ኳስ ትጫወት ነው ማለት የሷ ነገር ሰፈር አይቀርም። በታላቅ ድምጽ ጮኸ። በመንፈስ ቅዱስ አንድ አምላክ ስም ወድቃ ስትነሳ ትንሳኤ ሆነላት። አሜን። አሮጌው ማንነቷ፣ አሮጌው ጉልበቷ፣ አሮጌው አቅሟ፣ ነገሯ ሁሉ ድግምቱ ወድቆ ቀረ። አሜን። እሷ ግን በእግዚአብሔር ኃይል ተነሳች። አሜን። ተነሽ በክርስቶስ ኢየሱስ ስም አሜን። ኖ congratulations እንኳን ደስ አለሽ። ኢየሱስ ጌታ ነው። ምን ተሰማሽ? ከሰውነቴ ላይ የሆነ ነገር ወጥቶ ሲሄድ ነው የተሰማኝ። እኔ ምለው ለካ የሆነ ነገር ሰውነታቸውስ ኖሮ ነው በቃ እንዲሽልፍ ያረጋቸው። እውነቴን እኮ ነው ምለው አይደለም። የሆነ ነገር ኖሮባቸው እኮ ነው እንደዚህ ኳሱን እንደዚህ መምታት አቅቷቸው። ወይኔ አንዷ ምን አለች ይመስላችሁ? ሯጭናት ካጋንት ስራት ከተፈታች በኋላ ልክ ሮጬ ማራቶንናት 42 ኪሎ ሜትር ነው። 40 ኪሎ ሜትር ብቻዬን መርቼ ልክ ስደርስ ገመዱን ሳየው ከሩቅ አለች ገደል ፊቴ ያለ ይመስለኛል አለች። ልክ ነኝ አይደል? ገደል ውስጥ ምገባ ገደል ያሳየኛል አለች። ከዛ ፈራና ቆማለሁ አለች። ገደል ፊቴ ይታየኛል አለች። እውነት ነው ሰው ገደል እየታየው እንዴት ይሮጣል? ወደ ገደል ትሮጫለሽ? ልክ ገመዱን ሳይዋለች ከኋላዬ ማን እንደሆነ ይመጣና አለች። አንደኛ ሆኖ ይገባል፣ ሁለተኛ ወጣል አለች። ብዙ ጊዜ ሁለተኛና ሶስተኛ ነው የምትወጣው። እነዚህ ልጆች ይፈረድባቸዋል ታዲያ? ይለፋሉ፣ ይጥራሉ፣ ይደክማሉ። ከዛ ሰይጣን ገደል ያዘጋጅላቸዋል። ቃል ላውጣ፣ እንደ ድካማችሁ ያላገኛችሁ ሰዎች፣ እንደ ልፋታችሁ ያልሆነላችሁ ሰዎች፣ ብዙ ትጥራላችሁ፣ ብዙ ትደክማላችሁ። nothing is moving የሚንቀሳቀስ ነገር የለም። ሁሉ ነገር ስታክም ያረግባችሁ። አሁን ተከፈተ። አሜን። ከፈለክ ቆመ መንገድ ላይ የቆመው ዛሬ ተነሳ በል። ቆምና ከፈለክ አው አው እግዚአብሔር ወዳየልኝ እንዳልደርስ ያው ደንቃራው ተነሳ በሉ። ደንቃራ ፊቴ ላይ የቆመ ተራራ ሄደ በሉ። እስቲ ሄደ በሉ። እስቲ ሄደ በሉ። እስቲ ሄደ በሉ። እስቲ እቴዋ ተባረኩ። ሆኖላችኋል። ስሚኝማ የሆነ ነገር ወጣ ከሰውነትሽ? አው ቶንሲሌ ይሄ ማለት ነው። አራት አመት ምናምን ታመም ያለው በቃ ዝም ብሎ በየሰዓቱ ይነሳብኛል፣ ያመኛል። መድኃኒት ወስዳለሁ። ከአቅም በላይ ሲሆን እንደ ህፃን ልጅ ተቧጥጫለሁ ሁላ ማለት ነው። ይሄን አክዬ ማለት ነው። ይሄ ጉሮሮ ማስቧጠጥ ማለት ነው ስላመመሽ? ከአቅሜ በላይ የሆነ መርፌ ወሰድኩ፣ መድኃኒት ወሰድኩ። ምንም ለውጥ ላገኝ አልቻልኩም። ከዛ ድንገት ይሻለኝ ይሁን ብዬ እጄ ተዋጥጬ ነበር፣ ግን ምንም። ጎጂ ልማዳዊ ባህል እኮ ነው ይሄ ጉሮሮ ማስዋጠጥ። በጣም ከባድ ነው በባህላዊ አይደለ? እጆቻችሁን ዘርጉና እንደዚህ በሏት፣ እኔ የሚታየኝ በሏት። ሙሉ ፈውስ፣ አስተማማኝ ጤና በጌታ በሏት። አረ አንድ ሰው አሜን ይበለኛ። አሜን። እግርሽን ዛሬ በኢየሱስ ደም እንቀባለን። አሜን። ይሁን የነጮች ታስገበያ ያለው ራባ ኳስ የሚያቀብሉሽ ራሱ ነጮች ናቸው። አሜን። ነጮችና የሌላ ሀገር ዜጎች። አሜን።
prophesy, prophesy. بريتك أفتى بي. بريتك أفتى. بريتك أفتى. دمو متاعبيو أقل جايونه سونو. آمين. يجزي أبير منفاس ياللبت. آمين. يون الله تيم ميل أميني بلا. آمين. أتتش أنا كندا زيانة مليون تنبي تفتصمون. جو تشاتو زرقونا. يجزي أبير يثباركة تداري ساتشال. آمين. يسمين أجر دقم تفرسه. آمين. أسي تفوش على شبرات. آمين. أتفري منا؟ أتفري. آمين. أتوارج منا؟ آمين. أتدنجي. آمين. إخزي أبير كانشي غارنو. آمين. جيتا كني غارنو ويسي. جيتا كني غارنو. آمين. نيسي تغابي أنشيم أتغابوني. إيه من نعكر وبتام سيريس نو لولا تاچوم. مكني أتوم. عندنا كذا روميت مي بالا لارلم. وي كامب يهون النا. دورم عند دورم. دورم مينو. ولا سيت عندك فل. من فسوسي قلب بتأيوه. آمين. آمين. لك تيبلوي جمبران تيبلوي جمبران. تبقى تي يونا دور من اجر مايو دور من مانا ما هني نصوى كي سوي لما رزي بيت كذا ساسات كتار ميالش اندوند ميارغات ناتم على بابا صولو يوندن تارغو نغر يا وندن ونجي يسيت ادلم قال بابا سا جمرو مالن يني كونجو يني فقر ميل منفس يني كونجو منامن متلاي ميداراي مندينو متليش يني كونجو رزا يراسون كونجو تفلك انجي باليش ازا يطبقش نو امريكا امين مان مان بلا نو متراش يني كونجو አንቺን ጎበዝ ኳስ ተጫዋች ተሆናለች አይደለም ያለኝ ጌታ ጎበዝ ሰው ታገባለች ነው ያለኝ አሜን Can I prophesy? አሜን ለዛችኛው ነው ስለ ስለ ምንድነው ስለ ኳስ የጸለይኩት ለዛችኛው ስለ ትዳርና ስለ አሜሪካን የጸለይኩት ያንቺ ነገር ከሮጡት ይቀድማል አሜን እግዚአብሔር እርሱ ካንቺ ጋር ነው ብሏት جو تشاتون زرغونا تصليوا لاسي لديليفرانس جو تشاتون زرغونا ثلاث غزي تقاوموت بنازرته بيسوس حيوتوان زمانوان نفسوان منفسوان لقاقنا لا تملس تشوهوتا هيت اقرا لك فدا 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 ان اللي تاع لموي سرات سرتو الزمن كبرت صبرو الزمن مركز هابك الزمن اني كان امين يجلال يسوس ما نو تشو هو يجلال يميل يوني ابيت امين دسالش بتام دسلويال من تيوالش يسوسن سو يتبارك يكون جيتا يسوس سرعت تسرتوا كبرت تصبروا مركز حامك حسبني اني كنت غارني زمني سرعت تسرتوا اشي سمش مانو لينغو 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 يا
ተሰማሽ ሊንጎ? እግዚአብሔር በጣም አመሰግናለሁ፣ ይቸርግ ያመሰግናለሁ ስላደረገልኝ ነገር። ከዚህ በፊት በጣም ተጨንቄ ነበር። እግሬ ከተጎዳው በኋላ በጣም ነው የተጨነቅኩት። ግን ፈጣሪ ሁሌ ያድናል፣ አያሳፍርም። እግርሽ ፎስ? አዎ። ቆሚ። አሁን ወገብሽን ያዥ። ፈውስ? ፈውስ የልጆች እንጀራ ነው። የልጆች እንጀራ ነው። እኝ እስቲ እኝ እኝ ሰሜሊንጎ ኦማን ባላለው ከመጣው ከሲኤምሲ መጀመሪያ ልክ ነበር ማለት ነው። የአሜሪካ ነገር ምኞቴ ነው። ማታ ራሱ ሳውራ ነበር ዝም ብዬ እንደ ቀልድ ማለት ነው። እና ዛሬ ደግሞ በነቢይ እውነት ወጥቷል ማለት ነው። እና ደስ ይላል። በቅርብ ጊዜ እኔና አንቺ በሮችሽ ተከፍቶ አሜን በውጭ ሀገር እንገናኛለን። አሜን። ይችላል። አሜን። አሜሪካ ምኞት ነበረ እና ማታ ራሱ እንዳጋጣሚ እንደቀልድ ነበር ከሆነ ጓደኛ ጋር እንትና ያወራው ነበርና በቃ እኔ ከአሜሪካ ነው ማለት ምናምን ያልኩት ነበር። እና እንደ ዛሬ ቀን ደግሞ በትንቢት ነገረልኝ ማለት ነው። መስመርሽን ሳይው ባልሽን አየሁት። አሜን። ባልሽን ሳይው አሜሪካን አየሁ። አሜን። በጣም ደስ ብሎኛል። እግዚአብሔር ነብይ ሱራፌል ይባርከው፣ እድሜ ጤና ይስጠው፣ ልጆቹ ይባርከው፣ ረጅም እድሜ ይስጠው። እዚህ ጋር ያልመጣችሁ ወገኖቼ እናገራችኋለሁ፣ ከዛሬ ጀምሮ እዚህ መምጣት ትችላላችሁ። ፖሶስ ታገኛላችሁ። ጌታ ትንቢት ይነገራችኋል። ያላያችሁ ነገር ታያላችሁ በእግዚአብሔር ማለት ነው። እና እዚህ ጋር ብትመጡት ጥሩ ነገር ነው የምታገኙ። ደስተኛ ሆናችሁ ነው ቤታችሁ የምትመለሱ። እና ለዚህ ጋብዛችኋለሁ። ቸርች ላይ መምጣት ትጋብዛችኋል ማለት ነው። ስሜ መሰረት ዮናስ ይባላል። የመጣሁበት ከአርባ ምንጭ ነው፣ ግን አሁን እዚህ ለጊዜው በስራ ምክንያት መጥቼ እዚህ አዲስ አበባ ነው ያለሁት። የእግዚአብሔር ሰው ብዙ ዘመናትን የቆዩ እንቆቅልሾች ነበሩ በህይወቴ። ሰራለው፣ ሮጣለው፣ እንደ ሰው ለፋለው፣ አይሳካልኝም ነበር እና በእሱ ተጠቅሞ እግዚአብሔር መንገዶቼን ከፍቶልኛል። እና ደግሞ በስራ በኩልም ደግሞ ስኬት አጥቼ ነበር። ስኬታማ እንደመሆን እንደምሆን ወደፊት የተሻለ እንጀራ እንደሚጠብቀኝ በእሱ ቆሞ እግዚአብሔር ተናግሮኛል። ገና የእግዚአብሔር ግሎሪ በላይሽ ላይ ይመጣል። አሜን። እንደዚህ በመካከላቸው ጥሰሽ ትሄጃለሽ። አሜን። ስራዬ እኔ የምጫወተው እግር ኳስ ነው እና በኳስ ብዙ ፈተናዎች አልፌያለሁ። ብዙ ጊዜያትን ተፈትኛለሁ። እግዚአብሔርም ደግሞ አሻግሮኝ ዛሬን አሳይቶኛል እና ደግሞ ያለፍኩትን መንገድ ደግሞ በሱ ቆሞ እግዚአብሔር ተናግሮኛል። ስም ጠቅሶ አንስቷል። ቤቲ እውነት ልክ ነው? እዚህ ሰፈር ነው የተከለከልሽው አይደል? እውነት ነጮች ሰፈር ተፈቅዶልሽ? አባ ፕሮፌሰር ከጎን ያለ ሰው ሰው አትገምት በለው። ሰው አትገምት። ጥያቄዎቼ ሙሉ ተመልሰዋል ዛሬ ማለት ነው። ጠዋት ስመጣ ጸልዬ ነበር የወጣሁት። የጸሎቴ መልስ ደግሞ እግዚአብሔር ሰጥቶኛል በሱ ቆሞ።